ስትመጣ ገረማት እንዴት እህትሽ የዱባይ ነጋዴ ሆና ሰው ቤት ስትቀጠሪ ዝም ትላለች ብር ጎሏት መዳምሽን ካንቺም ደሞዝ ቢሆን ታበድረኝና በሚቀጥለው ከፍላታለሁኝ ስመጣ የፈለገችው ነገር ላሲዝና አለችኝ 200 ሺህ ብር ሰጠቻት ከዛኔ በጣም ደነገጥኩ Hello እንደምን አመሻችሁ እንደምን ዋላችሁ እንዴት ናችሁ እህቶቼ ስራ እንዴት ነው እየበረታችሁ ነው ሰላም ናችሁ እንግዲህ ኮሜንታችሁን አደራ እንዳይለየኝ ያነበብኩት እየተደሰትኩ ነው በጣም ገንቢ ገንቢ ኮሜንቶች ናቸው የምትልኩልኝ አመሰግናለሁ ዛሬ ደግሞ ዱባይ ከቤሩት ለኔ የሚለይባቸውን ነገሮች አጫውታችኋለሁ እኔ ወደ ቤቴ ስገባ በደስታ ሞላለሁ ኑ ቤቴን ላሳያችሁ ሁሉም አዲስ ነገር ሙሉ የቤት ዕቃ ሁሉም አለ ነው ቤታችሁን እንደምታስቡት እናሳምረው ሶሊና ሆም ሾፒንግ ሴንተር እንደነገርኳችሁ ቤሩት በጣም ትንሽ ያገር ናት 4 ሚሊዮን እኔ በነበርኩበት ሰዓት 4 ሚሊዮን ህዝብ ብቻ ነበር የሚኖርባት ዱባይ ደግሞ በጣም ትልቅ ሀገር ነው ኮምፓውንዶች ያሉበት የብዙ ሀገር ዜጋ ያለበት በጣም ትልቅ ሀገር ነው እና ለኔ የሚለዩበት ቤሩት ያው የቁም ስራኛ በሉት መውጣት የለ ስራ መስራት መቀመጥ መተኛት በቃ ያለ ረፍት ያለ ምንም አየር ያለ ምንም መተንፈስ ማለት ነው ዱባይ ግን ቤቷ በጣም ትንሽ ናት እዚያ ሀገር ባለ ሁለት መኝታ ቤት ኮንዶሚኒየም ባሉት የነበርኩበት ቤት ስራዬን ልክ አራት ሰዓት ላይ በቃ ኤቭሪቲንግ ጨርሳለሁ ከዛ በኋላ ከድጃ አብራይ ነው የምትሆነው ከድጃ ንጃት ተጣጥቤ እሷን አጣጥቤ ለባብሰን መዳም እስክትመጣ ድረስ መዳምና ሪስ ከመጡ ለሽ ነው ምነው ከዛ እነሳለሁኝ ጠረጴዛዬን አዘጋጃለሁ መሳማሙቃለሁ ምንላለሁ 7 ሰዓት ላይ መዳም ትመጣለች ምሳ ትበላለች ቡናውን አፈላላታለሁ ዘና ብላ ትሄዳለች ከዛ በኋላ አሊኖርጄ ይቀበላለሁ ምሳውን አበላለሁ አቀያየርለታለሁ መጫወቻቸው እጄ አብዛኛውን ሰዓቴን በጨዋታ ነው ማሳልፈው ማለት ነው እነሱን እያጫወትኩኝ እኔ እየተዝናናሁ ስለዚህ በጣም ተመችቶኝ እዛ አራት አመት የተጎሳቆልኩትን እዚ በመዝናናት ለሄን እየተወጣው ያሳለፍኩባት ሀገር ዱባይ ናት እና ዱባይ በጣም አሪፍ ሀገር ናት በተአምር አይወዳደርም ከቤሩት ጋር ማለት ነው የሚገርመው ነገር ቤሩት ያሉ ዜጎች ጠቅላላ ዱባይን በጣም ነው የሚወዷት ለመዝናናት ራሱ ሁሉ ግዜ በክረምት በነሱ ባገኙት አጋጣሚ ዱባይ ነው የሚሄዱት ለመዝናናት ቻናሎቻቸው በጠቅላላ የሚያስተላልፉት አብዛኛዎቹን የዱባይን ቻናል ነው ቤሩት ውስጥ ማለት ነው ማያትን ቤሩት ወይ በቲቪ ማያትን ዱባይ የበለጠው ቦና ነው ሰይድ እዛ ሱገኝባት ያገኘዋት ማለት ነው እና እኔ መጀመሪያ ነበር መመኛት የነበረው ቤሩት ውስጥ ሆኜ ስለዚህ የስልጣኔዋ ባይ ዘ ዌይ ዱባይ በ30 አመት ውስጥ ነው እንደዚህ አይነት ለውጥ አሳይታ የትናይት ዓለምን ሁሉ ጥሳ እንደዚህ አይነት እድገት ደረጃ ላይ ደረሰችው እና ሰው ከጣረና ከሰራ ዜጎቹም ተባብረው ከሰሩ እንደዚህ አይነት ለውጥ እንዲያሳዩ ለሁሉም ሀገር ትምርት ዱባይ ናት እና ሌላው ደግሞ ዱባይ የሌለ ነገር የለም የሌለ ነገር የምትፈልጉት ነገር በአጠቃላይ ወጣ ብላችሁ ነው የምታገኙት ማለት ነው ሬስቶራንት ከተሰራ ከነመዝናኛው ሰዎች ካሉበት ቦታ ምን አይነት አየር እንዳለው በቃ ሁሉ ነገር የሚሰሩት በጥናት ነው ከሰው ልጅ ጤንነት ጋር ከሰው ልጅ እጅታ ጋር ከሰው ልጅ መዝናናት ምን እንደሚያዝናናው በሁሉ ነገር ጥናት አድርገው ነው የሚሰሩት ስለዚህ የምታያቸው ነገሮች በጠቅላላ በጣም ያስደስቱ ነገሮች ናቸው ስለዚህ በጣም ምርጥ የምትወደድ ሀገር ናት እኔ በእውነት እግዚአብሔር ቢልልኝ ወደፊት ዱባይን መኖሪያዬ ባረጋት በጣም ነው ደስ የሚለኝ ትክክለኛ ስራ ከሰራችሁባትና ተምራችሁ በትምህርት ሄዳችሁ ከሰራችሁባት ማለት ነው እዛ በትምህርት ሄዳችሁ የምትሰሩ ኢትዮጵያውያኖች ታቁታላችሁ እንዴት ድልት ብሏችሁ ተመችቷችሁ እንደምትኖሩ ተምራችሁ ከሄዳችሁ ከነሱ እኩል ከዜጎቹ እኩልና እዛ ሀገር ካሉ የውጭ ዜጎቹ እኩል ሰርታችሁ ዘና ጽድት ብላችሁ የምትኖሩባት ሀገር ናት መንጃ ፍቃድ አውጥታችሁ መኪና ይዛችሁ ቤት ተከራይታችሁ ስራ ተቀጥራችሁ የራሳችሁን ስራ እየሰራችሁ በነፃነት የምትኖሩበት ሀገር ቢኖር ዱባይ ነው እና ምንም በቃ ህጋዊ ሆናችሁ ኢቃማ አውጥታችሁ ከኖራችሁ ዱባይ በጣም ለመኖሪያ ምቹ የሆነች ሀገር ናት ሰው ቤት ያላችሁ ልጆች
ምን እንደምታረጉ ልንገራችሁ። አገራችሁ ላይ ተስመጡ ትምርት ተማሩ እና ትምርት ተምራችሁ አትሊስት ዲፕሎማ እንኳን ይዛችሁ ብትሄዱ እዛ ሀገር ሱፐርማርኬት አለ። እንደገና ደግሞ እንትኖች ኤመሬትስ ከጽዳት እግራችሁን ብታስገቡ በጣም የምታርጉበት ሀገር ነው። እኔ ጥናት አድርጌ ስለመጣው ነው መናገራችሁ። እንደገና ደግሞ የሴት ሹፌር ራሱ መኪና ተምራችሁ መንጃፍቃ ዳውታችሁ ብትሄዱ የሴት ሹፌር በጣም ነው የሚፈለገው እዛ ሀገር ለተማሪዎች ማለት ነው። ለሴት ተማሪዎች መዳሞች የሴት ሹፌር በጣም ነው የሚፈልጉት። እኔ በወቅቱ በጣም ነው የተናደድኩት መኪና መንጃፍቃ ዳውጥቼ ባለመሄዴ፣ እንደገና አትሊስት ዲፕሎማ እንኳን ይዤ ባለመሄዴ። በእርግጥ አጫጭር ኮርስ ተምሬ ነበር የሄድኩት፣ ግን ከዛ በበለጠ ደግሞ ትክክለኛ ትምህርት ተምራችሁ ይዛችሁ የምትሄዱት ነገር ነው የሚጠቅመው እና ያንን እነግራችኋለሁ። ምክንያቱም ኮሜንት ላይ ስለ ዱባይ ነገር ይለን ዱባይ ላሉ ያላችሁ ነበር። አዎ ዱባይ እኔ በርቀት አፍሪካዊ ስለቀጠመችኝ ችግሩን ባላየው በጣም ብዙ ልጆች ነግሩኝ ነበር የዛ ሀገር ዜጎች በጣም እንደሚያሰቃዩ ማለት ነው። እዛው ተወላጆች የሆኑ ሲሰሩ በጣም ነበር የሚያሰቃዩ እንደሚያሰቃዩአቸው እንደማይመች ይነግሩኝ ነበር። ያለውን ችግር እንደምንም ብራችሁ ተቋቋሙና ባለፈው እንደነገርኳችሁ ብዙ ጊዜ አትፍጁ። በቃ ሁለት አመት ከሰራችሁ ኑ አገራችን ብዙ አይነት የትምርት ቻንስ አለ ተማሩ። ከዛ በኋላ ተምራችሁ ሄዳችሁ የሰው ቤት ግርድና ይብቃ ይቀር። እናንተም ልክ እንደነሱ አሪፍ ቦታ ተቀጥራችሁ መስራት ትችላላችሁ። ከዛ በኋላ አሪፍ ኑሮ መኖር ትችላላችሁ። እኔ ወደ ቤቴ ስገባ በደስታ ሞላለሁ። ኑ ቤቴን ላሳያችሁ። አዲስ ነገር ሙሉ የቤት ዕቃ ሁሉም አለ ነው። ቤታችሁን እንደምታስቡት እናሳምረው። ሶሊና ሆም ሾፒንግ ሴንተር ዱባይ የምትነግደው ሆቴል ልትመጣ ስትል ደወለችልኝ። ማግኔት ቻለሽ ወይ እኔ ነገ ልመጣ ነው ተፈቅድልሻለች ወይ መዳም እስኪ አነጋግሪያትና ነገርኝ አለችኝ። ከዛ በኋላ ለመዳም ህቴናት የደወለችው ነገ ልትመጣ ነው ዱባይ ነጋዴናት ስለዚህ ማግኔት ቻለሽ እንዴ ፈሪዳ ምን ችግር አለው በደስታ እንደውም ከፈለክሽ ቤት ሁሉ ጋብዣት አለችኝ። ከዛ በቃ ነይ እንደዚህ ብላኛለች ስላት በጣም ደሳላት ደወለችልኝና ሲና ሆቴል ብለሽ በታክሲ ተሳፍረሽ ነይ አለችኝ። ልጆቹን ይዤ ሄድኩኝ ማለት ነው። ልክ ሲና ሆቴል ጋር ስንደርስ ታክሲው አወረደን ይዣቸው ወጣው። ተስቃቀፈን ተላቀሰን ተሳሳምንና ከቴ ጋር በጣም ማመን እስኪያቀተኝ ድረስ ደሳለኝ። ከዛ በኋላ ዲቫስ ብላ ልጇንም ይዛው ነው የመጣችው። ከልጇም ጋር ልጆቹ በቃ ፋታ አልሰጧቸውም። ልክ የራሳቸውን ዘመድ እንዳገኙ ነው ልጆቹም የቆጠሩት። ከቤት ስለማይወጡ ማንም መጥቶ ስለማያውቅ በቃ አቡዬ እያሉ ስሟ ራሱ አልከበዳቸውም። አቡዬ እያሉ ተጠመጠሙባት። እሷ ልጅ ስለምትወድ በጣም ሴቷን ስታጫውት ወንዱ ደግሞ ልጁን እየተላፋ አንዴ በቦክስ አንዴ በምን ላብ በላብ አደረገው ማለት ነው። ከዛ ገርሞት ወይኔ ጉድሽ እንዴት ነው የምትቻያቸው በጣም አደገኛ ናቸው አሉ። በቃ ያው እንዲሁ ሳያደርጉኝ ነው የሚውሉት እንደዚሁ ስደርቅ ነው የምውለው በቃ ልክ እንዳያቸው እንደዚህ ነው አልኩት። የእቴን ልጅ እህቴንም እንደዚህ በቃ ቀኑ ሙሉ ሲጫወታቸው ነው የምውለው። የሚገላግለኝ ሞል ይዣቸው ሄጄ ሞል ውስጥ ስከታቸው ነው የራሳቸውን ጨዋታ ሲጫወቱ ነው እንጂ በተረፈ እንደዚህ ነው የሚላፉት እንደዚህ ነው የሚጫወቱት አልኳት። ከዛ ዶሮ ይዛልኝ ነበር የመጣችሁ ተሰርቶ እንደዚህ ያድርቃልኝ። ዶሮውን ይዤ ተሰናበትኳትና ወደ ማታ ተጫውተን ተመለስን። ከዛ እቤት ስንደርስ ዶሮን አሞኩኝና በስነ ስርዓት ከላልሽ ምን ብዬ አቀረብኩትና መዳምንም ልጆቹንም ጠራዋቸውና አቀረብን። ከዛ በኋላ አደረኩላቸውና በእንጀራ በሉ። ቱኒዞች በርበሬ ብቻውን ተፈጭቶ ምንም ቅመም ሳይፈጭ አዋዜ እንደኛ ሀገር ይሰራሉ እና የሚያቃጥል ምግብ ስለሚበሉ ብዙም እንትን አይሉም። ግን መዳም የሚያቃጥል ነገር ይሄንን አዋዜው ራሱ አትበላም። ልጆቹ ግን በሳንዱች እየቀባውላቸው ይበላሉ። ከዛ ዶሮ ያን ያህል እንትን አላላቸውም። ያው ምንም የኛ ሀገር በርበሬ ቅመም ስለሚጨምር ኃይለኛ ስለሆነ ፊታቸው ቲማቲም መሰለ እንጂ ጣፍጧቸው በሉ። መዳም ግን ምላሷን አውጥታ የፈሪዳ ገደልሽን ተቃጠልኩ ብላ እየተንገበገበች ሄዳ ባኞ ቤት ታጥባ ፊቷን ታጥባ መታ እንድቹ ተቃጠልኩ ስትል እንትን አለች። ከዛ አነሳሳውኝና ልጆቹንም በቃ ብዙም አላበላቸውም ሊያማቸው ይችላል ብዬ አንስቼ ፍሪጅ ውስጥ አደረኩት። ይሄ በጣም ደስ የሚል አጋጣሚ ነው። እነሱም አብረውኝ ስለበሉ በጣም ደስ አለኝ። እንጀራ የሚባል በልቼ አላቅም እዛ ሀገር ግን ያው መጥቶልኝ በስነ ስርዓት ለዛውም ሄጄ ተቀብዬ መጥቼ ዶሮ ወጥ በላሁኝ። እንደገና ደግሞ ሌላው ልዩነት ቤሩት አራት አመት ሙሉ እንጀራ የሚባል አይቼ አላቅም። አገሬ ስመጣ ነው የቀመስኩት። ከመዳም ጋር እንደ እህትና እንደ ጓደኛ ቁጭ ብለን እናወራለን። ስናወራ ነግሬያታለሁ ስለ እያንዳንዱ ቤተሰቦቼ። ከዛ ግን የምታምነኝ አይመስለኝም ነበረ። ከዛ ስነግራ ስትመጣ
ገረማት እንዴት እህትሽ የዱባይ ነጋዴ ሆና ሰው ቤት ስትቀጠሪ ዝም ትላለች ማታበድርሽምና ለምን አትነግጂም አለችም ደሞስ ቢሆን ታበድረኝና በሚቀጥለው ከፍላታለሁኝ ስመጣ የፈለገችው ነገር ላሲዝና አለችኝ ከዛ ለመዳም ስነጋት እንዴ ፈሪዳ ምን ችግር አለ ላንቺ እህት አለችኝ የፈለገችው ብራ በድራታለሁ ነይ በያት አለችኝ ከዛ ቤት ነይ በያት አለችኝ አልችና መሳ አዘጋጂ ብላኝ መሳ አዘጋጅቼ ቤት ማለት ነው መጣቻውዬ ተዋወቀቻት ገረማት መዳም ማመናቃታት እንደዚህ አይነት ኑሮሽ ነው አንቺ እዚህ ምሰሪው ፈሪዳለች የመጨረሻ ገረማት በእኛ ሲመነዘር 200 ሺህ ብር ሰጠቻት ከዛኔ በጣም ደነገጥኩ ምን ያህል እኔም በታምነኝ ነው መዳም እንደዚህ አይነት ብራንስ ታምሰጣት ብዬ የመጨረሻ በቃ ውስጤ ተነካ ምን አይነት ጥሩ ሰው ናት ለምንድን ነው እንደዚህም ተደይ ለምንድን ነው ታምነኝ ብዬ በጣም ተጨነኩ ማለት ነው ከዛ አቡዬ ራሱ የመጨረሻ ገረማት በጣም አመስግና አብረን በልተን ጠጥተን ተሰናብታ ሄደች ማለት ነው ከዛኔ ጨንቆኝ አቡዬን የዛኑ ቀን ማታ ነው ጭቅጭቅ የጀመርኩት ማለት ነው አደራ አቡዬ እንዳታስቀኝ የሚያጥሩ ሰው ናት በእግዚአብሔር በቶሎ እንድመጭ ስራተ እንዴ አይዞሽ ፍሪ ግዴለሽ በዚህ በሶስት ቀን ውስጥ ተመልሼ እመጣለሁ አለችኝ ከዛ በኋላ በሶስት ቀን ውስጥ መዳም ተመልንተን አቡዬ ተመልሳ መጣችና መዳም ደውላ በቤት መጣ አመስግና ሰጠቻት ማለት ነው ብሩን ከዛ እኔም በጣም ደሳለኝ በቃ ከዛን ጊዜ ጀምሮ ይሆነ መዳም ለኔ ይሆነ በጣም ትልቅ ባሉ መስጠት ጀመረች ከዛ በቃ ገረማት አይዞሽ ፈሪዳ አንቺም እንደዚህ አይነት ደረጃ ትደርሻለሽ ምንም ማለት አይደለም ብላ ከዛ እሷን ራሱ ትክክለኛ የሆነት ታሪኳን መንገር ጀመረች እኔ ራሱ በልጅነት የፈረንሳይ ሀገር ሄጄ ከዛ በኋላ እንዳንቺ ተቀጥሬ ሰው ቤት ሰርቼ አቃለው ከዛ ሬስቶራንት ሰርቼ አቃለው ዌተርነት ሰርቼ አቃለው ከዛም በኋላ አግብቼ ነበረ ፈረንሳዊ ሽማግሌ እንዲያሳልፍልኝ ብዬ እና ልጅ ወለድኩኝ ልጄም ወንድ ልጅ ነበረ ፓይለት ነበረ ፈረንሳይ ሀገር ከዛም በ28 አመቱ በአውሮፕላን አደጋ ሞተብኝ እና የዛኔ አገሩ አስጠላኝ ጠዬ መጥቼ ዱባይ ከዜሮ ተነስቼ ነው ለዚህ ደረስኩት ስለዚህ ብላ ትክክለኛ ታሪኳን ነግራኝ ትደርሻለሽ ሁሉም የሚደረስበት ነገር ነው ብላ እንተናለችኝ ማለት ነው አሳመነችኝ እና ይሄ ከውስጥ የማይጠፋ የማረሳው የመዳም ደግነት ነው እና በሉ በቃ ለሚቀጥለው ደግሞ በሌላ እንገናኛለን እስከዛ መልካም ስራ ሰላሙን ያብዛላችሁ ሰላም ዋሉ ያሎ ሰላም ያሎ እንደብርቅዬ ከዛ ደስ አለኝ ኮራው ማለት እንዴ ኢትዮ ፈረንጅያ 94 አመት ሆነ ምናምን ነው የናትየው ማለት ነው ግን በቃ ምግብ ራስዋት በላም የሆነ የምታጨሰው እዚህ ጥርስ ስር የሚቀበር ሽሻ አለ እንደዚህ እንደጫት ነው እዚህ ስር ይዛ ጧት ያዘችው እያለች እየመጠጠችው እኔ ክውን ያልኩት መጀመሪያ ቀን ስታወልቀው ማለት ነው በስማሙ ልብስ ምንድን ነው ብዬ ገና በጧት ተነስቼ ስሰራ ወደ ላይ ፋፊ ይለኛል ጭ የአንድ አመት ልጅ ነው ፈሪዳ ሲሉ እኮ ሰምቶ ነው እኔ ወደ ቤቴ ስገባ በደስታ ሞላለሁ። ኑ ቤቴን ላሳያችሁ። አዳባባይ የሚባል ሶፋችን እንግዲህ ይሄንን ይመስላል። በጣም ትልቅና ለትላልቅ ቤቶች መሆን የሚችል ቆንጆ ሶፋ ነው። ይሄ ደግሞ ኤል ሼፕ ሶፋችን ነው። ስራን ከልብ ነው ሐሴትን አምጥቶ ወዳጅ እንዲያፈራ እይታን ማርቀቅ ነው። ዘመን ላይ ለመንገስ በደስታ ቆይታ ሙሉ ያቤት ከነበረድ የተሰሩ ከእንጨት የተሰሩ ከመስታወት የተሰሩ የተለያዩ የምግብ ጠረጴዛዎች በምትፈልጉት ሳይዝ በምትፈልጉት ዋጋ ከለር መጠን ሁሉም ሙሉ ነው የምትፈልጓቸው አይነት ብርጭቆዎች የመመገቢያ ሳህኖች መጥበሻዎች ማንኪያዎች ቢላዎች ኦቨኖች የሻይ ማንቆርቆሪያዎች ሁሉም አለ ነው ቤታችሁን እንደምታስቡት እናሳምረው ሶሊና ሆም ሾፒንግ ሴንተር